ሰላም ሰላም ውድና የተከበራችሁ የዩቲዩብ ቻናሌ ቤተሰቦች እንደምናችሁ እኔ ፈጣሪ መስከን በጣም ደህና ነኝ ዛሬ ለየት ባለ መረጃ ተመልሻለሁኝ ዛሬ ይዤላችሁ የመጣው የቪዲዮዎቻችን እስክሪን ኦፍ አድርገን በቃ ስልካችን አጠቃላይ ዘግተን የዩቲዩብ ቪዲዮ እንዴት ማጫወት እንችላለን ስልካችን ዝግ ሆኖ የዩቲዩብ ቪዲዮ እንዴት ማጫወት እንችላለን እንዴት ደቂቃው እንዲጨምርልን ይችላል የሚለውን ለማሳየት መጥቻለሁ ከዛ በፊት ለዩቲዩብ ቻናሌ አዲስ ሆናችሁ ካላችሁ ጁፒቴክ የኔ ዩቲዩብ ቻናል ነው ዩቲዩብ ላይ በመግባት ሰርች በማድረግ ከላይ አንደኛ ላይ ይመጣላችኋል ይሄ አንደኛ ላይ የሚመጣው የኔ ዩቲዩብ ቻናል ነው ይሄው እንደዚህ ሲያመጣላችሁ ዩቲዩብ ቻናሌን እንደዚህ ያመጣላችኋል ሲያመጣላችሁ ከታች ለቀቀኳቸው ብዙ ቪዲዮዎች አሉ እነሱን ቪዲዮዎች ገብታችሁ መጠቀም ትችላላችሁ እና ለዩቲዩብ ቻናሌ አዲስ ሆናችሁ ቻናሌን ሰብስክራይብ ምትሉን ብቅዬ የምትመጣውን አንድ ክሊክ በማድረግ ሰብስክራይብ በማድረግ ደግሞ ቪዲዮ ሲለቅ ኤኒታይም እንዲደርሳችሁ የደወል ምልክት ስትመጣ እሷን አንድ ክሊክ በማድረግ እሷን ኦል በሚለው ላይ በማስቀመጥ ኤኒታይም እኔ ቪዲዮ ሲለቅ ቶሎ ይደርሳችኋል ማለት ነው እሺ ወደ ዛሬው መረጃ እንለፍ ዛሬ ማሳያችሁ ክሮሙስ ገብቼ ነው ክሮሙስ ገብተን እንዴት የዩቲዩብ ቪዲዮዎቻችን እኛ ዳታ ወይም ዋይፋይ ባበራን ቁጥር ሁሉ እንዴት የዩቲዩብ ቪዲዮዎቻችን ማጫወት እንችላለን ሰዓት እንዲሄድልን እንዴት ማድረግ እንችላለን የሚለውን አሳያችኋለሁ ይሄው እኔ በክሮም ብራውዘር ነው ማሳያችሁ ደስ ያላችሁን ፖኒክስ የፈለጋችሁ መጠቀም ትችላላችሁ ይሄው ክሮም ብራውዘር ውስጥ መጀመሪያ እንገባለን ይሄው ክሮም ብራውዘር ውስጥ በመግባት እንደዚህ ሲያመጣላችሁ ከላይ በመግባት www.youtube.com ብለን ሰርች እናደርጋለን ክሮም ብራውዘር ማለት ነው ያው እኔ ከዚህ በፊት ስለገባሁት ነው ክሮም ብራውዘር ውስጥ ሰርች እናደርጋለን ሰርች ስናደርግ ክሮም እንደዚህ ያመጣልናል ሲያመጣልን አሁን ቀጥታ ዩቲዩብ ላይ እንዳለን አድርጎ ነው ያመጣልን ስለዚህ ይሄን ወደ ዲስክቶፕ መቀየራለን ዲስክቶፕ ለመቀየር የትኛውን እነካለን ከላይ የምትገኘው 3 ነጠብጣቡን አንዴ እነካታለሁ 3 ነጠብጣቡን ከላይ ያለችውን አንዴ በመንካት ዲስክቶፕ ሳይት የምትለው ከታች ትመጣለች እሷን አንዴ እነካታለሁ ስነካ ወደ ኮምፒውተር አድርጎ ይቀይርልኛል ይሄው አሁን ኮምፒውተር ላይ እንዳለ አድርጎ ነው ያመጣልኝ ስለዚህ ይሄን እዚ ላይ ነው አሁን ገብተን ማጫወት ምን ይችላል አሁን የፈለጋችሁትን ቻናል ማድረግ ትችላላችሁ ግን ቪዲዮ ስታጫውቱ ቀይ መስመር የመጣበት ቪዲዮ ማጫወት የለባችሁ ምክንያቱም ብታጫውቱ ካላችሁ ሰዓት ላይ ይቀንሳል እንጂ ምንም ሰዓት አይጨምርላችሁ ስለዚህ ምን ማድረግ አለባችሁ እንደዚህ ሲያመጣላችሁ ቆይ እስኪመጣ ትንሽ እንጠብቀውና ሲመጣ ላሳያችሁ ይሄው ያውን ለኔ አምጥቶልኛል እንደዚህ ሲያመጣላችሁ እንደዚህ ዙም ታረጋላችሁ ዙም በማድረግ ከላይ ሰርች ቦታ ላይ አለ ሰርች ቦታ ላይ ትጽፋላችሁ ግን መጀመሪያ ዩቲዩብ ቻናላችሁ እናንተ የምትጠቀሙት ባይሆን ይመረጣል ሌላ ቻናል መሆን አለብ ቢሆን ይመረጣል ምክንያቱም ለመዛመጃ ብላችሁ የፈጠራችሁ ብዙ ቻናል ሲላመኖራችሁ እሱን ቻናል እዚህ ላይ ሎግ በማድረግ እሱን ቻናል ማስገባት ትችላላችሁ እዚህ ላይ እንደዚህ ስታደርጉ ይመጣላችሁ ከዛ ስዊች አካውንት ምትሉን በመንካት ሌላ አካውንት ብታስገቡ ይመረጣልና ሌላ አካውንት ስታስገቡ ቀይ ነገር የመጣባችሁ ከሆነ እሱን ነገር እሱን ቪዲዮ ባትከፍቱት አሪፍ ነው ምክንያቱም ምንም ሰዓት አይጨምርላችሁም ከመጀመሪያ ካለው ላይ ይቀንሳልና እሱን ነገር ባትጠቀሙ አሪፍ ነው ለምሳሌ ቀይ ስላችሁ የትኛው መሰላችሁ ቆይ ላሳያችሁ አሁን ይሄ ቪዲዮ ላይ ምንም ቀይ ወደፊት የሄደ ነገር የለም ቀይ ስላችሁ የትኛው እንደሆነ ቆይ እስቲ ትንሽ ኮኔክሽኑ ስላው ስለሆነ ነው ፋስት ሲሆን ቆይ አሳያችኋለሁ እና ያ ቪዲዮውን ምንም ስላልታየ አሁን ይሄ ቪዲዮ ምንም ስላልታየ ቀይ ነገር አልመጣበትም ስለዚህ እስቲ በኋላ ወጣ ብዬ ላሳያችሁ ይሄው እንደዚህ ሲያመጣላችሁ እሺ እሺ ላሳያችሁ ቆይ እና እሺ ቆይ ላሳያችሁ እዚ ለኔ አይቼ የተኩት ቪዲዮ ስለሌለ ቀይ ነገር አላመጣልኝም እኔ ግን አይቼ ሳልጨርስ ምናምን ያቋረጥ ወይ የጨረስኩ ቪዲዮ ካለ በቀይ አስምሮ ያመጣልኛል ማለት ነው ስለዚህ ምን ማድረግ ነው አሁን እዚ ጋር ስላላመጣልኝ በቃ ወደ ላይ ልግባና ወደ ዛሬው መረጃ ልግባ እሺ እዚ ጋር ይኸው ሰርች ባር ትመጣለች ከላይ እንደምታዩት የሰርች ምልክት ትመጣለች ሰርች ምልክት ስትመጣ እሷን በመንካት የቻናላችሁን ስም ትጽፋላችሁና ወይ እዚ ላይ የሚያመጣላችሁ ከሆነ ያመጣል ማመጣ ከሆነ ሰርች አርጋችሁ እንዲመጣ ማድረግ ነው እኔ አሁን የራሴን ሰርች አርጌ ላሳያችሁ አሁን የራሴን ሰርች አርጌ ለማሳየት ያክል ይኸው ጽፌ የራሴን እኔ ሰርች አርጌ ያለውና ያመጣል አያመጣም የሚለውን አብረን እናያለን እኔ አሁን የኔን ይኸው ሰርች አርጌ ያለውና እስቲ ሰርች ያደርገልኝ ነው ይኸው የኔን ሰርች ሳደርግ ከላይ አመጣልኝ
ከላይ አንደኛ ላይ ያመጣልኝ የኔ ቻናል ነው። ይሄው 126 ነው ግን 120 ምናምን ሰብስክራይብ አለው። ከላይ ያለው የኔ ነው እና እሱን ሲያመጣልኝ የፈለኩትን ቪዲዮ እዚህ መንካት ይችላልው። እዚህ መንካት ባልፈልግ ውስጥ ገብቼ መንካት ይችላልው። ይሄው እስቲ ውስጥ ገብቼ አጠቃላይ ሲያመጣልኝ ነክቼ ላሳያችሁ እና እንደዚህ ስነካ ይሄው እንደዚህ ያመጣልኛል። እስቲ እንደዚህ አድርጌ ላሳያችሁ። እንደዚህ ሲያመጣልኝ የፈለኩትን ቪዲዮ ማጫወት ቢፈልግ ግን እዚህ ላይ የሚመረጠው ለሰዓት ስለሆነ እኛ ማጫወት ያለብን እዚህ ላይ መሆን የለበትም። ፕሌይሊስት ምትል እዚህ ሶስተኛ ላይ ፕሌይሊስት ምትል ትመጣለች። እኛ እጄን ያስቀመጥኩባት እሷን ፕሌይሊስት ምትሏን አንድ የነካታለሁ። እዚህ ላይ ባጫወት ምክንያቱም አንድ ቪዲዮ ይጨርስና ያቆምልኛል። ስለዚህ ምንም ብዙም እንትን ስለሌለው ያው ፕሌይሊስት ምሎን በመንካት ይሄ እኔ አሁን በስተቀኝ ላይክ ያረኳቸው ይሄው ጂፒቴክ ይላል። እዚህ ላይ 8 ቪዲዮ ፕሌሊስት አለ በመጀመሪያው። በሁለተኛው ደግሞ ጂቴክ ኢንፎ ሚል ላይ 26 ቪዲዮ አለ። የኔ ቪዲዮ አጠቃላይ በቃ በሁለተኛው ላይ አለ ማለት ነው። ስለዚህ እንዴት አድርጌ እስቲ ፕሌሊስት እንደማጫውትና ስክሪኑን ዘግቼ እንዴት ቪዲዮ እንደምጫውትና ሰዓቱ እንደሚሄድልኝ እሺ ላሳያችሁ። ይሄው እሺ እቺ የ26 ያለው ሊንካና ላሳያችሁ። እንደዚህ ስነካ ወይ ሰርች ያረጋልኝ ነው ያው ኮኔክሽኑ ትንሽ ስላው ስለሆነ ነው። እና ይሄ ፕሌይሊስት ግን ማጫወታችን በጣም ይጠቅመናል። ምክንያቱም አንድ ቪዲዮ ይጨርስና አይቆምም፣ ይቀጥላል። በቃ ኔክስት ቪዲዮ እየቀጠለ ደግሞ ሲቀጥል ከኛ ቪዲዮ ወደ ሌላ ቪዲዮ አይሄድም። እኛ ፕሌይሊስት መጀመሪያ ስላሰርን በቃ ሌላ ቦታ እንዳይሄድ አድርገን ስላስቀመጥን በቃ የኛ ቪዲዮ ብቻ ነው የሚያጫውት። ስለዚህ ይሄው እሺ እንደዚህ አድርጎ አመጣልኝ እንበልና እንደዚህ አድርጎ ሲያመጣልኝ እስቲ ዙም አድርጌ ላሳያችሁ። እንደዚህ አድርጎ አመጣልኝና እስቲ ቪዲዮውን ማጫወት ሲጀምር ላሳያችሁ። ቮሊም ትንሽ እንዳይረብሻችሁ ላጥፋ፣ ቮሊም እንዳይረብሻችሁ ላጥፋ። ይሄው እሺ እኔ ፕሌይሊስት ያሰርኳቸው ቪዲዮዎች ይሄው ከታች የሚመጡ ሁሉም የኔ ቪዲዮ ነው። የማንም ሰው የሌላ ሰው ቪዲዮ የተደባለቀ የለም። የኔ ቪዲዮ ብቻ ነው በቃ። ቀጥታ የላይኛው ቪዲዮ እንዳለቀ የኔ ቪዲዮ ይቀጥላል እንጂ ወደ ሌላ ቻናል በፍጹም አይሄድም ማለት ነው። ስለዚህ የኔ ቪዲዮ ይሄው ከላይ ጀምሮልኛል። እኔ ቮሊሙ ስላጠፋው ነው እና ይኸው ከላይ ቪዲዮ ጀምሮልኛል እንደምታዩት። ከዛ እሺ እንዴት አድርገን ወደ ቀጣዩ ይሄን ቪዲዮ ይኸው 8 ደቂቃም እየቆጠረ ነው። የኔ ቪዲዮ ከላይ እየታየልኝ ነው። ይሄን ቪዲዮ እንደጨረሰ ወደ ቀጣዩ ቪዲዮ እንዲሄድልኝ ምን ማድረግ አለብኝ ምትሉ ካላችሁ ይኸው እችኛዋ ምልክት ያረኩባት ቦታ እሷን አንዴ እነካታለሁ። እሷን አንዴ ነካታለሁ። እሺ እሷን ስነካ ምን ያደርግልኛል? ይሄው እሷን አንዴ ነካውትና ሎፕ ፕሌይሊስት አለ። በቃ ይሄኛው ሲያልቅ ወደ ቀጣዩ ይሄዳል እንጂ በፍጹም አያቆምም። በቃ የሌላኛው ቪዲዮውን 25 ሰከንድ ደርሷል። 26 ይሄው ከላይ እየቆጠረልኝ ነው። ይሄ ቪዲዮ ሲያልቅ ወደ ቀጣዩ ከታች ያለው የፌስቡክ ፓስወርድ የሚለው አለ፣ ወደ እሱ ይሄዳል። ከዛ ቀጥሎ ራሳችሁን ጠብቁ፣ ከዛ ማንኛውም አፕና ሶፍትዌር የሚለው በአጭር ጊዜ 24 ሰዓት ማግኘት ተቻለ የሚለው እሱም ቪዲዮ ይቀጥላል እንጂ በፍጹም አያቆምም። ስለዚህ እንደዚህ እያደረግን የቪዲዮዎቻችን ሰዓት መጨመር እንችላለን። አሁን እዚህ ጋር እንዴት አድርገን ከዚህ ብንወጣ ራሱ እንዴት አድርጎ ውጭ ላይ የዩቲዩብ ቪዲዮ ማጫወት እንችላለን የሚለው ላሳያችሁ። እስቲ ይህን በዙም ላሳያችሁ እና ይኸው ቪዲዮ እንደምታዩት እየተጫወትልኝ ነው። ቮሊም ጨምሬ ባሳያችሁ ዩቲዩብ ስንገባ ቮሊም ስጨምር ከድምፅ ጋር ነው እና እስቲ ከዚህ ወጥቼ ላሳያችሁ። ለመውጣት በመሀል ነው የምወጣው ከታች ያለችበት ከታች ያለችው የስልካችን መሀል ላይ በቃ ምንወጣባት አለች አይደል? ባክ ምናምን ሳይሆን በቃ መሀል ላይ ምንወጣባት እሷን አንዴ በቃ እነካታለን። ስነካ እንደዚህ አወጣልን አይደል? እዚህ ጋር ያወጣልን። ምንም እየተጫወትልን አይደለም። ይኸው ቮሊም ቢጨምር ምን ባረግ እየተጫወትልን አይደለም። ስለዚህ ምን አረጋለሁ? ከላይ ወደ ታች አንዴ ሳብ አረጋለሁ። አንዴ ሳብ ሳረግ ይኸው ከላይ አመጣልኝ። ይኸው ህጋዊ መንገድ እያለ የቀደሙ ቪዲዮ ስም ይኸው ጂፒቴክ የቻናሌ ስም ሲያመጣልን ቺን ፕላይ በተኗን አንዴ መሀል ላይ ያለችውን ፕላይ በተን እችኛውን አንዴ ክሊክ አድርጋለሁ። እሱን አንዴ ክሊክ ሳደርግ ይኸው ማጫወት ጀመረልኝ። ምን አይነት ቪዲዮ እንፈልጋለን? እሱን እዚህ ጋር በማምጣት ከላይ ሰርች ምልክት እዛ ጋር ራሱ እችኛውን ሰርች ምልክት አንዴ ባንት ይኸው የፈለግኩበት ቦታ መግባት እችላለሁ። ስለ ኮምፒውተር የፈለግኩበት ቦታ መግባት እችላለሁ። ቪዲዮ ስልኬ ይኸው እንደዚህ አጠፋሁ። ይኸው ኮምፒውተር አጠፋም ራሱ ያጠፋ ነው። እንዴት አድርገን
ይሄን እንዴት አርገን መጠቀም አሪፍ እንደዚህ ያመጣል በጣም አሪፍ ነው ትግሉን አንዴ ለማይ ይችላል በጣም ወሰን ያስባል ለሰዓታችን ሰዓት መጨመር በጣም ይረዳናል አሁን ይሄን ስለማልፈልግ ላጥፈው በዳታ ስለሆነ ያው እንደዚህ አርገን ሰዓታችን እጥፍ እንዲጨምር ማድረግ እንችላለን በቃ በማንኛውም ሰዓት ዳታ በከፈትን ዋይፋይ ባበረን ቁጥር ሁሉ የቪዲዮዎቻችን ሰዓት እንዲጨምር ያርግልናል ስለዚህ ይሄን መንገድ ብንጠቀም በጣም በጣም አሪፍና ቤስት የሆነ ነገር ነውና ሁላችሁም ተጠቀሙ እና ውጤቱን እናንተ መስጠት ትችላላችሁ እና እኔ ያው ለእናንተ መቼም ውሸት እንደማላቀርብ ታውቃላችሁና እኔም ተጠቅሜ ውጤታማ የሆንኩት ነገር ብቻ ስለማጋራችሁ ያው ታቁኛላችሁ ብዬ አስባለሁ ቴንክ ዩ ቪዲዮን ስለተከታተላችሁ አመሰግናለሁ ቪዲዮን ግን ላይክ ማድረግ እንዳረሱ ላይክ ማድረግ በነፃ ነው ላይክ ሳያደርጉ መውጣት አይቻልም እና ላይክ አድርጉ ቴንክ ዩ በቀጣይ ቪዲዮ እንገናኝ ባይ